Dr. Lia Tadesse was born and raised in Addis Ababa. She completed her secondary school education at Menin High School and received her medical doctorate from Jimma University. Dr. Lia also received specialty in obstetrics and gynecology at Addis Ababa University Black Lion Hospital and a master's in healthcare hospital administration in a joint program with Yale University and Jimma University. It was during her residency there that she became the first female chief resident. In 2007, she gave a presentation at a conference about young OBGYN doctors in reproductive health. Impressed by her presentation, the former Minister of Health, Dr. Tedros Adhanom, offered her the opportunity to become CEO of St. Paul General Specialized Hospital. አገልግሎት ላይ ብዙ ነገሮች ክፍተት እንዳላቸው ሁሌም ያው ስለሚሰማኝና እንደዚህ መሆን አለበት መለወጥ አለበት ይላል ኮምፕሌን ማረገው ነገር አለ ስለዚህ እንግዲህ ፊቴ ላይ ቀርቦ እንደዚህ ስሬ ሲባል በዛ ሰዓት ለማን ተዋለው እንግዲህ መጀመሪያውንም ገብቼ መስራ ሲጀምር በስራ አስኪያጅነት በጣም ብዙ ቻሌንጆች ነበሩ የሪፎርም ለማምጣት ነው ዋናው አላማውም ሆስፒታሎች በአብዛኛው በዛ ሰዓት በ fully committed የሆነ ማኔጅመንት ማኔጀር ኖሯቸው እንደ ሲኦ ኖሯቸው አይሰሩም ነበር ለዛ ነው አሁን ጤና ጥበቃም በሲኦ እንዲመሩና የሆስፒታል ሚኒመም ስታንዳርዶች እንዲሟሉ ሪፎርም የማድረግ እንቅስቃሴ ስለተጀመረ ነበር ያኔ እንትን ያልኩት የመጣሁት Under her leadership, Dr. Lia is credited for introducing several reforms at St. Paul Hospital and Millennium Medical College, including the creation of an effective emergency service that has its own independent system capable of serving mass casualties, and joining of the hospital and the medical school so they function in unison. Additionally, she is credited for increasing female students' enrollment by 30% per year. አንድ ነገር ሳይሆን ሁለት ሶስት አራት አምስት ስድስት ኃላፊነትን ባንድ ላይ ይዞ በተገቢው መንገድ መምራቱ ነው ዋናው ትልቁ ነገር ስለዚህ ንኝን ሁሉ ኃላፊነት ያለበትን ቦታ አስተባብሮ ያለ ምንም እንከን ለአምስት አመት መምራት ለኔ በጣም ሊያን ለየት ያደርጋታል በዚሁ በማህፀንና ጽንስ ህክምና ስፔሻሊቲም አንድ ክሊኒክ ላይ አንድ የግል ሆስፒታል ላይ ተወሽቆ ከመስራት ያለፈ የአገሪቷ የማህፀንና ጽንስ ህክምና በዚሁ መልኩ ነው ኢቮልቭ ማድረግ አለባት ብላ በላርጅ ስኬል በጤና ጥበቃ በኩል ላይ ገብታ አፌክትም ምታደርግ እንደ ሐኪም ደግሞ በጣም ሃምብል ሆና በሽተኞች ጋር ደንብ ከመራ እኔስ በነሱ ቦታ በሆን ኖሮ ብላ ከነሱ ጋር በውድቅት ሌሊት ጋር እናቶች ጋር ምታሳልፍ እዚህ ሁሉ ኮምቢኔሽን ናት ሊያ እንደዚህ ቻገር አገሬ ናት ከዚህ በኋላ እኔ ፓይለት አልሆንም አትሌት አልሆንም እኔ ምንጀራዬ ነው ህዝቡን ባገለግል ደግሞ ብር ባላገኝበትም ከህዝቡ ፍቅርም አተርፍበታለሁ ብላ ቀን ከሌሊት እንዳመራርም እንደማጸን ሐኪምም በመስራት ቅዱስ ጳውሎስ ሆስፒታል ከተራ ሆስፒታልነት ተነስቶ አሁን ለትልቅ ሜዲካል ኮሌጅ ያደረሰችው ሁሌም ደግሞ ስራ ሰራ እንግዲህ በቃ እስከመጨረሻው መስራት ላንድ ላንድ ስራ የሚቻለውን ያህል መስጠት አለብን ብዬ ነው የማስበው ሰዎች ምን ይላሉ በተለይ መንግስት ስራ ላይ የሚከፈለን ትንሽ ነው ስለዚህ የሚለው ነገር ብዙ የስራ ሞራል እንዳይነሳሳ ያደርጋል ግን የሚከፈለን አነሰም ተለቀም ስራው ጋር አለን እስካለን ድረስ የበለጠ ብንሰጥ ለተሻለ ነገር እሱ ነው የሚያደርሰን እንጂ እንደ ነገሩ አርገ ነው ማለፋችን ስራውንም ደሞዛችን አይጨምረውም ትንሽ መስራታችን የተሻለ ነገር ግን ወደፊት እንዲኖረን የሚያደርገው የዛ አይነት ኮሚትመንታችን ነው ብዬ ነው ማስበው Dr. Lia Tadesse, 2014 AWiB Women of Excellence.